ወንድም የነ ባላለውኝ የደብረሞይ ቀበሌ ግብርና ጽፈት ቤት ኃላፊ ነኝ። በይልማና ዴንሳ ወረዳ በደብረሞይ ቀበሌ አርሶ አደሩ ስንዴ በመስመር ሲዘራ ምን ችግሮች አሉ? አንደኛ አርሶ አደሩ ስንዴ በመስመር ሲዘራ የሚጠቀመውን ግብዓት ቢያንስ እንኳን በሄክታር ሊጠቀም የሚችለውን ማዳበሪያ በአግባቡ አይጠቀምም። በሁለተኛ መንገድ ደግሞ ባዘራሩ ላይ ዩሪያውን አንድ ሶስተኛውን ነው በዘር ወቅት መጠቀም ያለበት፣ ግን መጠቀም የሚቻለውን በዘር ወቅት ቀላቅሎ ሁሉንም አንዲ በመዝራት ሁለተኛ ችግር አለ። በሶስተኛ መንገድ ባዘራሩ ላይ ከመስመር መስመር የሚለውን ያው ተጠብቆ ስንዴ በመስመር ሲዘራ ከመስመር መስመር 20 ሴንቲሜትር ነው መሆን የሚገባው፣ ግን አርሶ አደሩ 20 ሴንቲሜትር የሚለውን በዝኖ በልምድ ነው በበሬ ሲሄድ ሲመጣ ያለ አስፍቶ ስለሚዘራብን እነዚህ በዋናነት ምን ጠቅሳቸው ችግሮች አሉ። እንደወረዳችን ወይም ብሎም እንደቀበሌያችን በስንዴ የመስመር አዘራር ያሉትን ችግሮች ለመቅረፍ አርሶ አደር በቃሉ ሙሉ ዓለም ያላቸው ልምድ ወይም ተሞክሮ ያሳዩናል። ከመጀመሪያ እስከ መጨረሻው ተከታተሉን። በባለፈው የስንዴ በመስመር ለመዝራት ተሞክሮ ልታሳየን ቀጠሮ ይዘን ነበር እና ለማሳየት ፈቃደኛ ነህ? ስንዴ በመስመር ለመዝራት ቀጠሮ ይዘን ነበረ። በያዝነው መሰረት መጠልኛ እኔም ለማሳየት ፈቃደኛ ነኝ። በሮች መቆም ስለሌለባቸው አንተና እኔ ተግባራችንን ጨርስ፣ የሚያራሽ ረዳት ስላለኝ ልጁ ይቀበለኝና አንተ ጋር እንጨርስ። አንተ ነህ ተቀበል። ስንዴ በመስመር አዘራርህን ልምድህን ለማሳየት ፈቃደኛ ከሆንክ ምን ቅድመ ዝግጅት አድርገሃል? ምን ቁሳቁስስ ያስፈልጋል? ሆን ቅድመ ዝግጅት ያደረኳቸውን ያው አሳየኝ ብለሃል። ወደ ቦታው እንሂድና ላሳየኝ። እስኪ እንቀመጥና ያዘጋጀኋቸውን ቁሳቁስ ላሳይህ። መስመር ለመዝራት ያዘጋጀኋቸው ቁሳቁሶች ይሄኛው የማዳበሪያ መዝሪያ ነው። ይሄኛው የስንዴ መዝሪያ ነው። ዘር ስንዴ አዘጋጅቻለሁ። የምታየው ነው፣ የተበጠረ ስንዴ ነው። ሌላው ማዳበሪያ ነው። ይሄው አዘጋጅቻለሁ። ከዛ ውጭ ያው የሰው ኃይል ነው ተዘጋጅቷል፣ በሬ ነው ተዘጋጅቷል። ያው እነዚህ የሚያስፈልጉ ቁሳቁሶች ናቸው። እሺ፣ ዘሩ የአካባቢ ዘር ነው። ያው ምርጥ ዘር ለመጠቀም ለጊዜው በወቅቱ አላገኘሁም፣ ግን የአካባቢ ዘር ነው። ብቅለቱ ምኑም የታመነ ነው። ብጥረትም በጣም አበጥረዋለች ባለቤቴ ሚስቴ እና ይህን አዘጋጅቼ ያመጣሁት ይህን ነው። ዘሩ ለአንድ ሄክታር የሚያስፈልገው 150 ኪሎ ግራም ነው። ለነገር ግን በዚህ እኔ መጥኜ ግን አንድ ቃዳ ትሆናለች 37.5 ኪሎ ግራም ናት። የሄክታር ዳብ የሚፈጀው 100 ኪሎ ግራም ነው። ለሩዋ 25 ኪሎ ግራም አዘጋጅቻለሁኝ። ሩያ የሚያስፈልገው ለአንድ ሄክታር 161 ኪሎ ግራም ነው። ለእኔው ደግሞ ያዘጋጀኋት ለአንድ ቃዳ 40.25 ኪሎ ግራም ነው። አንተ እንደነገርከኝ ጥሩ ነው። ያው ዘር ምርጥ ዘር ባይኖርም የአካባቢ ዘር ወይም ሲቱ የሚባለውን ለአንድ ሄክታር 150 ኪሎ ግራም ነበር የሚያስፈልግ። ያው ለአንተ ለሩብ ሄክታሯ 37.5 አዘጋጅተሃል። ይህም ጥሩ ነው። ማዳበሪያም ዩሪያም ዳፕም ዳፕ ለአንድ ሄክታር አንዱ ኩንታል ወይም 100 ኪሎ ግራም ነው የሚያስፈልገው። ለአንተ ቱ ደግሞ 25 የሚሆን አዘጋጅተሃል እያየሁ ነው። ዩሪያ ደግሞ 161 ነበር የሚያስፈልግህ። አንተ ያው 40.25 አዘጋጅተሃል። ጥሩ ነው። ይህንንም ያው አደባልቀህ እየዘራህ ነው ያለው። ያው በጣም ጥሩ ነው። በዚህ በርታ። አንተ እንዳልከኝ ምርጥ ዘር በወቅቱ ስላልቀረበልህና የዘር ወቅቱም ስላለፈብህ እንግዲህ ሴቱን ወይም የአካባቢ ዘር አበጥረህ ከባለቤት ጋር እንደዚህ መዝራትህ ጥሩ አማራጭ ስለሆነ፣ በተጨማሪ መሬታ አርሶ አደሩ ምርጥ ዘር ነው መጠቀም መቻል ያለበት። ያቀረብከውን ግብዓት፣ ዘር፣ ማዳበሪያ እንዲሁም የመዝሪያ ቁሳቁስን በእያንዳንዱን አሳየኝ። አሁን ደግሞ ስለ አዘራሩ ልታሳየ ትችላለህ? ይህም አሪፍ አይደል? አሳይሃለሁ። ወደ ፈሉን ሂድና አሳይሃለሁ በደንብ አርግ። ፈል ከማውጣቴ በፊት ስንዴ መስመር ሲዘራ 20 ሴንቲሜትር ነው እና በዚህ አዘጋጅቼ ያወጣሁት ነው። ስለዚህ በደህና ሰው ስንዝር አንድ ስንዝር ከሶስት አጥቅ ነው። ቅድም ባሳየው መሰረት በ20 ሴንቲሜትር ፈላ አወጣለሁ። አሁን ይኸው እያየህ ነው አይደል? አዎ አዎ፣ እያየሁ ነው። በጣም አሪፍ ነው። ባሪፍ እያወጣሁ ነው። ትክክል ነው። ሜትሪ ዘመድ የማይጠበቅብህም። ቅድም ባሳየው መሰረት የ20 ሴንቲ ስፋት
እህሉን ይሄው አዘጋጅቻለሁ። አመርየታ ቀድም በተነጋገርነው መሰረት ስንዴውን በ20 ሴንቲሜትር ልዩነት እንዘራበት ያወጣው መስመር ነው። አዎ። አሁን የማሳይ የማዳበሪያውን አጣጣል ነው። አጣጣሉ ከከንፈሩ እስከዚህ ርቀቱ 7 እስከ 10 ሴንቲሜትር ነው። እና ይሄ ነው አጣጣሉ። በጣም አሪፍ ነው መርጌታ። ትክክል ነው። ከ7 እስከ 10 ያው በአካባቢያችሁ በእናንተ መለኪያ ቢያንስ የዚች የመዳፍን አንድ መዳፍ ነው ከ7 እስከ 10 የሚለውን ጥልቀት ተወስንላለች። አሪፍ ነው። አሁን የማሳይ ማዳበሪያውን ጥያለ የዘሩን አጣጣል ነው። የዘሩ አጣጣል ከከንፈሩ እስከዚህ ድረስ ከ3 እስከ 5 ሴንቲሜትር ነው። አይ በጣም ጥሩ አሳይተኛል። መጀመሪያ ማዳበሪያውን ከ7 እስከ 10 ሴንቲሜትር ጥልቀት እንተምላል። አሁን ደግሞ ስንዴን ከ3 እስከ 5 ሴንቲሜትር ባለው ያው ጠብቀህ ዘርቻል ሳይገናኝ። ግን አጋጣሚ መርጌታም ጠይቀስ ስንዴና ማዳበሪያው ቢገናኝ ምን ችግር ያመጣል? እሺ፣ ለዚህ በስር የሚሆነው ምን መሰለ፣ ስንዴው ህይወት አለው፣ ማዳበሪያው ህይወት የለውም። ከተገናኘ ሊያቃጥለው ይችላል። አንተ እንዳልከኝ ያው መጀመሪያ ማዳበሪያን ከ7 እስከ 10 ሴንቲሜትር ጥላል። አሁን ደግሞ ስንዴን ደግሞ ከ3 እስከ 5 ሴንቲሜትር ጥላል። ሁሉም አልተገናኘም። አለመገናኘቱ ደግሞ አጋጣሚ ሆኖ አንድ ላይ ሁሉም ቢገናኝ ያው በብክለት ደረጃ ማዳበሪያው ስንዴው ሊያቃጥለው ስለሚችል በጣም እንደዚህም ስለማይመከር እንደሙያም ጥሩ ነው። አጋጣሚ ግን ማዳበሪያው ከስር አለ። ስንዴ ያው ከላይ ዘርታል። በሚበቅል ጊዜም ስሩን ታች ማዳበሪያው ስለሚያገኘው ያው ማዳበሪያው ስር ነው ያለ፣ ለስንዴ ይጠቅማል ማለት ነው። በዚህ አግባብ እንግዲህ ዘርን ማጠቃለን ትንበል። በጣም ጥሩ ነገር አስተምረናል። አሁን ባሳየው መሰረት ስንዴ በመስመር ለመዝራት የፈለኩኝ በዚህ ባሳየው መሰረት ነው። በዚህ ደረጃ ጨርሳለሁ። በቃ ያው በዚህ መሰረት እንግዲህ አሁን ወደ ስራ እየሄድኩኝ ነው። አሳያለሁ። ስንዴ በመስመር በሚዘራበት ጊዜ ምን ምን ጥንቃቄዎችን ማድረግ መቻል አለበት? አርሶ አደሩ ስንዴ በመስመር በሚሰራበት ሰዓት የሚያደርጋቸው ጥንቃቄ፣ አንደኛ ግብዓቶችን በምክረ ሐሳቡ መሰረት መጠቀም፣ ሁለተኛ በሚዘራበት ሰዓት ማዳበሪያውና ስንዴው መገናኘት የለበትም፣ ሶስተኛ ከመስመር መስመር ያለው 20 ሴንቲሜትር መጠበቅ አለበት፣ የማዳበሪያው ጥልቀት ከ7 እስከ 10 ሴንቲሜትር መጠበቅ አለበት፣ በተጨማሪ የዘሩ ጥልቀት ከ3 እስከ 5 ሴንቲሜትር መጠበቅ አለበት። እነዚህ ዘር ስንዘራ በመስመር መጠንቀቅ ያለብን ጉዳዮች ናቸው። ስለ ስንዴ በመስመር አዘራር ብዙ ነገር ብለኛል። እንደው በመጨረሻ ለሌሎች አርሶ አደሮች የምታስተላልፈው ነገር ካለ? እሺ፣ አርሶ አደሩ ስንዴ በመስመር ሲዘራ በቀጥ የሙያተኛውን ምክረ ሐሳብ መያዝ አለበት እና ሁሉም ሰው ስንዴ በብተና ከሚዘራ በመስመር ቢዘራ የተሻለ ነው። ሁለተኛ ለሌሎች አርሶ አደሮች የማስተላልፈው መልእክት ስንዴን በመስመር ቢዘሩ የተሻለ ምርታማና ምርትነት ሊያድግ ይችላል። መርጌታ፣ በዛሬው ዕለት ይኸው ስንዴ በመስመር አዘራሩን ልምድ ስላሳየኝ በጣም ጥሩ ትምህርት ነው ያገኘውኝ። እኔም መጥህ ሙያዬን ስለወሰድህ አመሰግናለሁ። ለወደፊት አትለይ። በጣም ጥሩ ነው። እኔም ሌሎች አርሶ አደሮች ላይ ቀጠሮ ስላለኝ ወደዛ ለመሄድ እንትን ብያለሁኝ። ስራችሁ ጥሩ ነው። በዚህ መበርታት ይጠበቅባችኋል። እንግዳ ተቀባይ ቸሩ ገራገሩ ማሩ ጓጃም ይዛዘሩ
ያኩር ገበሬው ታታሪ ለራበው የሚያጓስታው አበደሪ በክረምቱ መር በበጋ መስኖን በየአይነቱ አቆማል ጎጃ ማዝመራው ኮርማው ያገሳ አውራው ሲጎፍር የሚያስተውቃቸው የዘላን መንገድ የምንከተላቸው የትግበራ ነጥቦች አንደኛ የትግበራ ነጥብ የስንዴ ማሳ መረጣና የማሳ ዝግጅት ነው። ሁለተኛ የትግበራ ነጥብ የግባት አቅርቦትና አጠቃቀም ነው። የግባት አቅርቦትና አጠቃቀምን ስንጠቀም ለአንድ ሄክታር ኤንፒኤስ 100 ኪሎ ግራም ወይም 1 ኩንታል እንጠቀማለን። ዩሪያ 161 ኪሎ ግራም እንጠቀማለን ለሄክታር። ይህን በምንጠቀምበት ጊዜ ዩሪያ በዘር ወቅት 1/3 እንጠቀማለን። ሌላው የዘር አጠቃቀም ነው። የዘር አጠቃቀም ለሄክታር 150 ኪሎ ግራም ስንዴ ዘር እንጠቀማለን። ሶስተኛ የትግበራ ነጥብ ጥልቀትን በተመለከተ ነው። ጥልቀት እንግዲህ ስንል ከመስመሩ ወይም ከፈሩ ገባ ብለን ከ3 እስከ 5 ሴንቲሜትር ዘሩን እናፈሳለን። ከ7 እስከ 10 ሴንቲሜትር ደግሞ ማዳበሪያውን እናደርጋለን ማለት ነው። ጠለቅ ብለን እናደርጋለን። አራተኛ የትግበራ ነጥብ ከመስመር መስመር ስንዴ ስንዘራ ያው 20 ሴንቲሜትር መጠቀም አለብን። አምስተኛ የትግበራ ነጥብ እንግዲህ ስንዴ በመስመር ስንዘራ በቂ እርጥበት ባለበትና የሚቋቁስ ማሟላት መቻል አለብን። ስንዴ በመስመር ለመዝራት በአካባቢ የሚገኝ የግብርና ባለሙያ ማማከር ትችላላችሁ ወይም 8028 ነጻ የአየር ሰዓት ደውላችሁ መጠየቅ ትችላላችሁ። ስላዳመጣችሁ አመሰግናለሁ።